ኤርትራ በኢትዮጵያ ባለሙሉ አምባሳደር የመሾምም አምባሳደሯን የማንሳትም ሙሉ መብት አላት። የኤርትራ አምባሳደር በኢትዮጵያ ኖሩ አልኖሩ የኢትዮጵያና የኤርትራ ግንኙነት ይቀጥላል። በኤርትራ የኢትዮጵያ ባለሙሉ አምባሳደር ሆናለሁ እኔ በላይ መንገሻ። ሊቆነጥጡ የፈለጉትን የፈለጉበት ጉድጓድ ገብተው የመቆንጠጥ አቅም አላቸው ኤርትራውያን። እኔ እቴጄ ነው የኢትዮጵያና የኤርትራ ግንኙነት የሚሻከረው። ቀራሁን ሁለቱ ህዝቦች ትክክለኛውን ነገር ተረዱ። ካሁን በኋላ መጣላት የለም። እኛና ኤርትራውያን አንጣላም። እመኑ፣ በመሪዎች ደረጃ ልዩነት ቢፈጠር እንኳን እኛ ተራው ኢትዮጵያውያን እና ኤርትራውያን ግንኙነታችንን እናዳብረዋለን፣ እናሳምረዋለን። ኮሎኔል ደመቀ ጀግና የጀግና ልጅ ነው። በወልቃይት በኩል ኢትዮጵያና ኤርትራ ድንበር አላቸው። ምዕራብ ትግራይ የሚባል ነገር የለም። ወልቃይት የኢትዮጵያ ዘላለማዊ ይዞታ ነች። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሃግዕዝ ቲቪ ቤተሰቦች እንደምን አላችሁ? ሃግዕዝ 4 ነጥብ ተጀምሯል። በላይ መንገሻ ነኝ። ክብራትና ክብራን፣ ሰሞኑን እንግዲህ የወንበዴው ቡድን ሚዲያዎች ጠቅላላ፣ በተለይም እዚህ አዲስ አበባ ያሉትም አውሮፓም ያሉት አሜሪካም ያሉት በወንበዴው ቡድን የሚታገዙ ሚዲያዎች ጠቅላላ ኤርትራ አምባሳደሯን ከኢትዮጵያ ጠራች፣ አዲስ የሾመችው አምባሳደር ሳይሆን ጉዳይ አስፈጻሚ ነው በማለት እየያቸውን ሲያቀልጡ መሰንበታቸው ይታወቃል። ኤርትራ በኢትዮጵያ ባለሙሉ አምባሳደር የመሾምም አምባሳደሯን የማንሳትም ሙሉ መብት አላት። ኤርትራ ማለት ሉዓላዊት ሀገር ነች። የማንም ኮተት እየተነሳ ስለ ኤርትራ እና ስለ ኢትዮጵያ ግንኙነት መጥፎ መጥፎ ነገር ለማውራት ጥረት ያደርጋል፣ ግን አይሳካም። የፈለገ ብታወሩ፣ በተለይ ሚዲያ ላይ የምትሰሩ የህወሓት ተከፋይ ሚዲያዎች፣ በተለይ አዲስ አበባ ያላችሁ እናውቃችኋለን። እነማን እንደሆናችሁ እናውቃለን፣ የጊዜ ጉዳይ ነው። እነማን እንደሆናችሁ ታወቃላችሁ። ኤርትራ እኮ ሀገር ነች። በተባበሩት መንግስታት ድርጅት ሰንደቅ ዓላማዋን የምታውለበልብ ሀገር፣ በብስክሌት በአፍሪካም በዓለምም የምትታወቅ ሀገር ነች። በሩጫ የኤርትራ አትሌቶች የሚታወቁ በየመድረኩ ሰንደቅ ዓላማቸውን የሚያውለበልቡ ጀግኖች ያሏት ሀገር ነች ኤርትራ። እንጂ እኮ ገና ክልል ሆና አንድ ኩሬና አንድ ወንዝ የሌላት ሀገር አይደለችም እኮ ኤርትራ። አንድ ኩሬ፣ አንድ ወንዝ፣ አንድ የኤሌክትሪክ ማመንጫ ግድብ የሌላችሁ ኮተቶች ስለ ኤርትራ ማውራት ትፈልጋላችሁ? ኤርትራውያን እኮ ሀገራቸውን አስከብረው ጠላቶቻቸውን እያሳደዱ የሚቀጠቅጡ ጀግኖች አንበሶች ናቸው። የኤርትራ አምባሳደር በኢትዮጵያ ኖሩ አልኖሩ የኢትዮጵያና የኤርትራ ግንኙነት ይቀጥላል። ይህን ስለምታውቁት ነው እሪ የምትሉት፣ የምትንከባልሉት፣ የምትንጫጩት። ወደፊት የሚቀጥል ነገር ነው። ኤርትራ የምትባል ሀገር፣ ኤርትራ የተባበሩት መንግስታት ድርጅት የሚያውቃት፣ የአፍሪካ ህብረት የሚያውቃት፣ ምስራቅ አፍሪካ ላይ ያለች ኮከብ አንጸባራቂ ሀገር በማዕቀብ ውስጥ ሆና ከ20 ዓመት በላይ ቀጥ ብላ ለነጮች ሳሰግድ የኖረች ጠንካራ ሀገር ኤርትራ ነች። በተራ ቅራቅንቦ ጋዜጠኛ ተብዬዎች ስሟ በየቀኑ ቢነሳ ምንም የሚቀየር ነገር የለም። የኤርትራውያን ክብር አይቀንስም፣ አይጨመርም። እናንተ ስላወጣችሁ ስላወረዳችሁ ምንም የሚቀየር ነገር የለም። አዎ፣ በፊት የነበሩትን አምባሳደር ጠርታለች ጊዜያቸውን ስለጨረሱ። ሌላ ደግሞ ተልኳል፣ አዲስ አበባ አለ። የኢትዮጵያና የኤርትራ ግንኙነት ይቀጥላል። ፕሬዚዳንት ኢሳያስ ባይኖሩም፣ ጠቅላይ ሚኒስትር አብይ አህመድ ባይኖር እንኳን የኢትዮጵያና የኤርትራ ህዝቦች ወደፊት ለዘላለም አብረው በወንድማማችነት ስሜት ይቀጥላሉ። ይሄ የማይካድ ሀቅ ነው። ኤርትራውያን በወልቃይት በኩል ከአማራ ህዝብ ጋር ድንበርተኞች ናቸው። ከኢትዮጵያ ማለት ነው። ከኢትዮጵያውያን አማሮች ጋር በወልቃይት በኩል ይዋሰናሉ። ስለ ወልቃይት እመልስላችኋለሁ። ኤርትራውያን ከኢትዮጵያ ጋር በየብስም በአየርም ግንኙነታችን ይጠናከራል። ነግሬያቸዋለሁ በተደጋጋሚ። እኔ አስመራ መኪናን እየነዳው እንደሚሄድ እርግጠኛ ሁኜ ነግሬያቸዋለሁ። ዛሬ ደግሞ አንድ ነገር ነግራቸዋለሁ። የሆነ ጊዜ የጊዜ ጉዳይ ነው። በኤርትራ የኢትዮጵያ
ባለሙሉ አምባሳደር እሆናለሁ እኔ በላይ መንገሻ ቀላል ይሄን ለማድረግ ጥረት አደርጋለሁ ደግሞ አለው በኤርትራ የኢትዮጵያ ባለሙሉ አምባሳደር ሆናለሁ ይሄ ጊዜ ጉዳይ ነው ከጣርኩ ከሰራው ከደከምኩ ይማልሆንበት ጉዳይ አይደለም እንግዲህ ይሄን ስሰሙ እንደገና ሽንታችሁ ሊመጣ ይችላል ይሄ ነው ያለው ሀቅ ሌሎች ወንድሞቼም ነጫላ እነተሰማ እነቶሎሳ እነከበደ እነሙስጠፋ ሁሉ ሄደው አምባሳደር ይሆናሉ ኤርትራ አስመራ ተቀምጠው ኢትዮጵያና የኤርትራን ግንኙነት ያጠናክራሉ ምንም ብትጮሁ ባትጮሁ ምንም ችግር የለም ምንም የሚፈጠር ነገር የለም ይልቁን ኤርትራውያን በተግባር ነው ስራቸውን እየሰሩ ያሉት ሊቆነጥጡ የፈለጉትን የፈለጉበት ጉድጓድ ገብተው የመቆንጠጥ አቅም አላቸው ኤርትራውያን ሁሌም ኤርትራውያን ሰሜን ላይ ኮከብ ናቸው በቃ ልክ እንደ ፕሌይስቴሽን የፈለጉበት ቦታ የፈለጉትን ተሽከርካሪ ይዘው ገብተው የፈለጉትን ስራ ሰርተው ይወጣሉ አቅም ስላላቸው የኤርትራ ስለላ ድርጅት ጠንካራ ስለሆነ የኤርትራ መከላከያ ሰራዊት ጠንካራ ስለሆነ የኤርትራ ፖሊስ ሰራዊት ጠንካራ ስለሆነ የኤርትራ ህዝብ ጠንካራ ስለሆነ ይሄንን በጣጥሳችሁ መግባት ስላልቻላችሁ በወከባ ኤርትራ እና ኢትዮጵያ ግንኙነታቸው ሻክሯል አልሻከረም እኔ የተጄ ነው የኢትዮጵያና የኤርትራ ግንኙነት የሚሻክረው እኔ ብቻዬን የኢትዮጵያን ህዝብ አስተባብራለሁ ምንም የሚሻክር ግንኙነት አይኖረንም ኤርትራውያን ወንድሞቻችን እዚህ አዲስ አበባም ሆነ በመላ ኢትዮጵያ ዛሬም እየኖሩ ነው ወደፊትም ይኖራሉ ወደፊትም ከኛ እኩል የሚገባቸው ነገር ሁሉ ይጠቀማሉ ኢትዮጵያ ውስጥ እድሜ ልካችሁን ትቃጠላላችሁ እድሜ ልካችሁን ትንጨረጨራላችሁ እንጂ ምንም ይቀየር ነገር የለም አምባሳደር ቢጠራ ባይጠራ ኢትዮጵያና ኤርትራውያን ግንኙነት መቼም አይቋረጥ ለማይክሮ ሰከንድ አይቋረጥ እንንገራችሁ መሪዎች ኖሩ አልኖሩ የህዝብ ለህዝብ ግንኙነቱ ይቀጥላል በቃ ወያኔኮ ሞክራ ነበር ላለፉት 30 አመታት ኢትዮጵያና ኤርትራውያን እንዳይገናኙ የኢትዮጵያን ህዝብና የኤርትራን ህዝብ እርስ በርስ ታባላ ቆይታለች ቀራሁን ሁለቱ ህዝቦች ትክክለኛውን ነገር ተረዱ ካሁን በኋላ መጣላት የለም እኛና ኤርትራውያን አንጣላም እመኑ በሚንችለው ነገር ሁሉ እንተጋገዛታለን እንጂ እናንተ በመታሰቡት ደረጃ አይሆንም በመጨረሻም ልንገራችሁ ወንበዴዎች ኮተቶች ስራችሁ ገንዘብ መልቀም በዜጎች ስም መነገድ የሆኑ ሰዎች ልንገራችሁ እኛ ዛሬም ነገም ኮርተን ነው የምንኖረው ነገ ደግሞ እርግጠኛውን እነግራችኋለሁ የሆነ ጊዜ በላይ መንገሻ በኤርትራ የኢትዮጵያ ባለሙሉ አምባሳደር እባላለሁ ባለሙሉ ስልጣን አምባሳደር ሆናለሁ አትጠራጠሩ እንደናንተ አይነት ኮተቶች እንኳን በአምባሳደር ደረጃ አይደለም በዲፕሎማት ደረጃ አይደለም በምንም ደረጃ ሀገርን ወክሎ ስራ መስራት አይችልም አይንኩ 30 አመት ሙሉ ሀገር በመስረቅ ሀገር በመዝረፍ ሀገር በማጭበርበር ዜጎች በመግደል ዜጎች በማሰቃየት ዜጎች በማፈን ዜጎች በመድፈር ኖራችኋል እናንተ ስራ ነው ይሄ ውጤቱን ደግሞ አይታችሁታል ህዝባችሁን ያስራባችሁ ነው ህዝባችሁ ሚበላውን አጥቶ ቅጠላ ቅጠል መብላት ጀምሯል በዚህ ደረጃ ይሄ ናችሁ እናንተ ስለ ኤርትራና ስለ ኢትዮጵያ ህዝብ ግንኙነት ሻክሯል ፕሬዝዳንት ሳያስና ጠቅላይ ሚኒስትር አብይ አህመድ ተኮራርፈዋል ወሬ በቃ ኮተት መቼም አይሆንም ይሄ ነገር መቼም ሊሆንም አይችል ነገር በመሪዎች ደረጃ ልዩነት ቢፈጠር እንኳን እኛ ተራው ኢትዮጵያውያን እና ኤርትራውያን ግንኙነታችንን እናዳብረዋለን እናሳምረዋለን አይደለም እጅ ከምንወዳት ሁለተኛ ሀገራችን ብለን ከምንመኛት ከምናምናት ሀገር የኢትዮጵያ የምን ጊዜም ባለውለታ ሀገር ኤርትራ ሀገር አይደለም ከነ አዘርባጃን ከነ ኡዝቤክስታን ከነ ታጃኪስታን ተርከሚኒስታን የትና የት ሄደን ግንኙነት እየፈጠርን የለ እንዴ ዝም ብላችሁ ቅዠት ብቻ ዝም ብሎ ድካም ብቻ አረቂያችሁን ጠጡ ቁጭ ብላችሁ ምንም የሚቀየር ነገር የለም በቃ አለን ኤርትራውያንም አሉ በሚያስፈልገን ቀን በሚያስፈልገን ሰዓት የፈለግንበት እየገባን አንበጣውን ዋጋውን እንሰጠዋለን ይሄ የሚኖር ነገር ነው የሚቀጥል ነገር ነው ለአንበጣ መድኃኒት የኤርትራ ወታደሮች ናቸው አንድ ኤርትራዊ ለመቶ አንበጣ ወይም ለአንድ ሺህ አንበጣ ነው የሚመደበው ይህን ታውቁታላችሁ ምንም አታመጡ አራት ነጥብ ሁለተኛው ርዕሰ ጉዳይ ቅድም ጠቀስ አድርጌዋለሁ የወልቃይት ጉዳይ ነው ወልቃይት ላይ ኮሎኔል ደመቀ መኮንንን ለማሳሰር ወንጀለኛ ለማድረግ ወያኔ በድጋሚ ሩጫ ላይ ነች ማይሳካ ቅዠት ነው በቃ ኮሎኔል ደመቀ ጀግና የጀግና ልጅ ነው ምንም የምታመጡት ነገር የለም በወልቃይት በኩል ኢትዮጵያና ኤርትራ ድንበር አላቸው ሰፊ ድንበር
ኤርትራና ኢትዮጵያ እንደፈለጉም ይገናኙበት የኢትዮጵያ መከላከያ ሰራዊትና የኤርትራ መከላከያ ሰራዊት አብረው የተቃቀፉ ዘፈን የሚጨፍሩበት ሚደንሱበት መድረክ ተፈጥሯል። በቃ የአሜሪካን ሰላም አስከባሪዎች ወልቃይት ይግቡ። እረ ማንንም ያስገባው እኛ የተደን ነው የአሜሪካ ወታደር እዚች ሀገር ዩኒፎርም ለብሶም ይመጣት ኢትዮጵያ ከሆነች ሀገሪቱ ሌላ ሀገር እንዳይመስልህ መድረ ወንበዴ ሲጀመር ሀገር የለው ሄላችሁ ምናት ሀገር ሲኖራችሁ እኮ ነው ስለ ሀገር ክብር የምታውቁት ስለ ሀገር ምንነት የምታውቁት ነገር የለም እናንተ ሆዳችሁ አምላካችሁ የነበራችሁ ሰዎች ናችሁ ኢትዮጵያን እኮ 30 አመት እንደ ሀገር አይደለም የመራችሁት እንደ ማፊያ ተቋም እንደ ዱርዬ መሰብሰቢያ እንደ ሆቴል ወይም እንደ ከረምቡላ ቤት ወይም እንደ ፑል ቤት ወይም እንደ ቢሊያርድ ቤት ነው ኢትዮጵያን ስትመሩ የነበራችሁት ሀገር መምራት ስታውቁ እኮ ነው ሀገር መምራትን ኤርትራውያን እያሳዩአችሁ ነው በነገራችን ላይ ስለ ወልቃይት የህዋት አባላት ለፈረንጆቹ ሲያስረዱ ምዕራብ ትግራይ ያሉ ነው የሚያስረዱት ወልቃይትን ማለት ነው ምዕራብ ትግራይ የሚባል ነገር የለም አራት ነጥብ ምዕራብ ትግራይ የሚባል ስምን ተጠቅመው ለፈረንጆቹ በየጊዜው ኡኡ ይላሉ ወልቃይት ወልቃይት ነው ወልቃይት ማለት ጎንደር ክፍለ ሀገር ያለ አንድ ያስተዳደር ይዞታ ነው በሌላ በኩል ወልቃይት ማለት በሰሜን ከኤርትራ ጋር የሚዋሰን በምዕራብ ከሱዳን ጋር የሚዋሰን የኢትዮጵያ መሬት ነው አለቀ ምንም ምዕራብ ትግራይ የሚባል ነገር ከወልቃይት ጋር አይገናኝም ይሄንን ምናገረው እኔ አማራ ስለሆንኩ አይደለም አማራ እንዳልሆንኩ በተረጋጋሚ ነግራችኋለሁ ለትግራይም ለአማራም ወግኛ አይደለም እናገረው እውነተኛውን ነገር ነው እናገራችሁ በታሪክ አጋጣሚ የትኛውንም ሰነድ አገላብጡ ወልቃይት ጎንደር ክፍለ ሀገር ውስጥ ነው ያለው ወልቃይት ሁመራ የሚባሉት አካባቢዎች ጠቅላላ ከጥንት ጀምሮ በጎንደር ክፍለ ሀገር ነው ያሉት እኔ አማራ ስለሆንኩ አይደለም እውነቱን ነው እናገረው ይሄንን ደግሞ የህዋት ሰዎች ሁላችሁም ታውቁታላችሁ ልባችሁ ያቃል በደንብ ነው የምታውቁት ለሌብነት ሱስ የሌብነት ዛር ስላለባችሁ የወልቃይትን መሬት ያንን ለመሬት ለመውሰድ ብቻ ሳይሆን ከሱዳን ጋር ድንበር አድርጋችሁ የምታስቡትን ሪፐብሊክ ሀገር ለመመስረት እንዲመቻችሁ ነው ይሄ ደግሞ ቅዠት ነው ማይሆን ነገር ነው በተአምር በመድር ላይ ላይሆን የሚችል ነገር ቢኖር የወልቃይት ጉዳይ ነው ወልቃይት የኢትዮጵያ ዘላለማዊ ይዞታ ነች አራት ነጥብ ክብራትና ክብራን እንግዲህ ብዙ ከዚህ በላይ ማለት ይችላል ስለ ወልቃይት ወጣቶችም ካላችሁ ኢትዮጵያን ወጣቶች አባቶቻችሁን ጠይቁ ስለ ወልቃይት ወልቃይት የት ነው ብላችሁ ጠይቁ ማንንም ጠይቁ የትኛውም ኢትዮጵያዊ ሁን በብሔር የምታመኑን በኢትዮጵያ አንድነት የምታመኑን ግን ኢትዮጵያዊ የሆንክ ሁሉ የወልቃይት ጉዳይ እውነተኛ ጭንቅላት እውነተኛ ልብ ያላችሁ ኢትዮጵያውያን ጠቅላላ ወልቃይት የትግራይ ክልል እንዳልሆነ መናገር አለባችሁ ደፍራችሁ በቃ ውሸት አይደለም ምንም ኃጢአት የለውም ወልቃይት ጎንደር ክፍለ ሀገር ውስጥ ነው የነበረ ነው በጉልበት ነው እነሱ የቀሙት አሁን ትክክለኛ ባለ ይዞታዎቹ ላይ ተመልሷል ማለት ነው ስለዚህ በአማራ ክልል የተዳደረ ነው ወልቃይት አንድ ቀን ወልቃይት ነጂ ደግሞ ጎበኛለሁ የማይቀር ነገር ነው ሰሞኑን የአማራ ወጣቶች ወልቃይት ነው ሄደው የጎበኙ ነው በጣም ደስ ይላል ክብራትና ክብራን እንግዲህ የዛሬው ፕሮግራም በዚህ ተጠናቀቀል ሀገዝን ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ ከሀገዝ ውጪ በኔ ስም የተከፈቱ ቻናሎች የኔ እንዳልሆኑ በድጋሚ ነግራችኋለሁ እግዚአብሔር ኢትዮጵያንና ኤርትራን ይባርክ